ፓስታው ሳይቀቀል እንደዚህ የመሰለ ፓስታ አልፎርኖ በቀላሉ ዘዴ መስራት እንችላለን። እንዴት ዋላችሁ? እንዴት አደራችሁ? እንደዚህ ሰዓቱ አቆጣጠራችሁ? ውድ ሀገሬ ልጆች፣ ዛሬ ይዤላችሁ የመጣሁት ለየት ያለ ቪዲዮ ነው። ያው ፓስታ አልፎርኖ ሰርቻለሁ፣ ይህንን ላጋራችሁ ብዬ ነው ይዤ የመጣሁት። መቼስ ፓስታ አልፎርኖ መስራት የማይችል የለም፣ ግን ሁላችን የየራሳችን ሙያ አለን። ይህንን ፓስታ አልፎርኖ እኔ የሰራሁት ፓስታውን ሳልቀቅል ነው። ለአንድ ሰው ይጠቅማል ብዬ ነው ይዤ የመጣሁት ቪዲዮ። ቪዲዮውን ደግሞ እንደምትወዱና እንደምትከታተሉኝ ተስፋ አደርጋለሁ። እንዴት እንደሰራን አብረን እንመልከት። እንደምታዩት ራጉ ወይም የሱጎ ሶስ ሌላ ቪዲዮ አለላችሁ ከፈለጋችሁ፣ ወይም ሌላ ቀን ደግሞ እሰራላችኋለሁ። እንዲህ አይነት ሱጎ ሰርቻለሁኝ። ከዛ በኋላ ምንድን ነው የምናደርገው? ፓስታውን ደረቁን እናዘጋጃለን። እዚህ ይዤ የቀረብኩት ክሬሙ ባሼሚሊያ ክሬም አሰራር ቪዲዮ አለላችሁ፣ እሱን መመልከት ትችላላችሁ። ሊንኩን ከታች አረግላችኋለሁ። ከዛ ሱጎውን ፎርማጅ የተፈጨ ነው የምንጠቀመው። ያው እንደምታዩት ክሬሙን አደርጋለሁ። ከዛ ፓስታዎቹን እያደረግን አሰራሪ በደንብ ተመልከቱ። ጥያቄ ካላችሁም ኮሜንት ላይ ጻፉልኝ። ብዛቱ ያልነገርኳችሁ እንደ ቤተሰቦቻችሁ እንደ ፍላጎታችሁ መስራት ትችላላችሁ። ዋናው ነገር ያው ፓስታውን እንደዚህ አድርገን መስራት እንችላለን ለማለት ነው። እዚህ ላይ እንደምታዩት ብዙ ክሬም እና ብዙ ሶስ ነው ያደረኩበት፣ ፎርማጅም እያረኩኝ ምክንያቱም በደንብ እንዲመጥና በደንብ እንዲጠብቅ ለማለት ነው።
እዚህ በመጨረሻ ላይ የቀረው የባሽሚሊያ ክሬምና ስጎውን በደንብ እናደባልቃለን ፎርማት እናረግበትና ከዛ በኋላ መጨረሻ ላይ እናደርጋለን ማለት ነው። እንደምታዩት በመጨረሻ ፎርማጄን እንስንሻለሁኝ። የውላችሁ በመጨረሻ እንዲያርገን በአሉሚኒየም በደንብ እንገጥመውና ለግማሽ ቀን እናስቀምጣለን። መቆየት አለበት ከማብሰላችን በፊት ማለቴ ነው። ያውላችሁ አሁን እንደዚህ ሆኖልኛል። አሁን ፎርኔን አሞቃለሁኝ። በ200 ሴንቲግሬድ ነው ማሞቀው። እታች የምታዩት ውሃ ያደረኩ ነው። ውሃው የሚያስፈልገው ፓስታቹ እንዳይደርቅ ነው። እንዲህ ብታረጉ ጥሩ ነው። እዚ ላይ አሉሚኒየሙ ሳንከፍት ለ35 ደቂቃ እንተውዋለን። ለ15 ደቂቃ ደግሞ አሉሚኒየሙን ከላይ ልጠን ማለት ነው እናበስለዋለን። ጊዜያችሁን ወስታችሁ ለምትመለከቱልኝ እጅግ በጣም አመሰግናለሁ። አዲስ ለምትመጡ ደግሞ እንኳን ደህና መጣችሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ዋሉልኝ፣ ደህና ደሩልኝ። መልካም ጊዜ ይሁንላችሁ። ቻው ቻው።